የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቢቢ የአዲስ አበባ የትራንስፖርት ማዕከል የይካ ተሽከርካሪ ማቆሚያና የአዲስ አፍሪካ ዓለም አቀፍ ኤግዚቢሽን ና ኮንቬንሽን ማዕከል ግንባታን ሂደት ተጎምኝተዋል ፕሮጀክቶቹ በግንባታቸው ሂደት ያጋጠሙ ተግዳሮቶችን ለመፍታትና በፍጥነት እንዲጠናቀቁ ድጋፍ ለመስጠት ጉብኝቱ መካሄዱን ከንቲባ ተናግረዋል እያንዳንዱን ፕሮጀክት አጠቃላይ ያለበትን ይዘት ተመልክተናል ያለውን ውጤትም የደረሰበትንም በተመሳሳይ ደግሞ በፕሮጀክቱ ላይ ያጋጠሙ ተግዳሮቶችም ምን እንደሆኑ ተመልክተናል በፍጥነት መፈታት ያለባቸውንም ጉዳዮች ግንባታው ቦታ ላይ ተገኝተን አማካሪው ኮንትራክተሩ ና የሚያሰራው ባለቤቱ የከተማችን ትልልቅ ፕሮጀክቶች ጽፈት ቤት ባለበት መገምገም ችለናል ፕሮጀክቶቹን ለማፋጠን እንደዚህ አይነት ምልከታዎች ክትትሎች ሁሌ የምናደርገው ነው የአዲስ አበባን የትራንስፖርት ዘርፍ ተቋማት በአንድ ላይ አቀናሽቶ ከመያዝ ባሻገር የትራፊክ ቁጥጥሩን ከአንድ ማካከል ለመምራት የሚያስችለው ና ዘመኑን የዋጀ ቴክኖሎጂን ጭምር አካቶ እየተገነባ እንደሚገኝም ገልጿል የትራንስፖርት ማካከሉ በአሁኑ ወቅት ግንባታው 63 በመቶ መጠናቀቁንም አንስተዋል የአዲስ አበባን የትራንስፖርት ማዕከል ካየ ነው ማዕከሉ ጂ ፕላስ 20 ነው ወደ ታች ወደ ውስጥ ደግሞ ወደ ጂ ማይነስ ሶስት የመኪና ማቆሚያ ያለው እጅግ በጣም ዘመናዊ ነው ለከተማችንም አዲስ ውበት አዲስ መልክ መጨመር የሚችል መገናኛ ላይ ነው እየሰራን ያለ ነው አጠቃላይ የትራንስፖርት ሴክተሮችን ተቋማትን በአንድ ቦታ ሰብስቦ መያዝ የሚችል ነው ቢሮ ብቻ አይደለም አጠገቡ ደግሞ ዘመናዊ የትራንስፖርት ማሳለጫ ስራዎቻችንን በተቀናጀ መንገድ ለመምራት ለማሰማራት ለማስተዳደር ነኝን ሁሉ ሊያግዝ የሚችል የትራንስፖርት የትራፊክ ማናጅመንት ሴንተር ተያይዞ ነው እየተገነባ ያለው በከተማችን እጅግ በጣም ዘመናዊ እና ወደፊትንም ጭምር ከተማችንን ታሳቢ ያደረገ ወደፊት እድገቷን። ትልቅ ፕሮጀክት ነው የከተማ አስተዳድሩ መንገዶችን ለማስፋፋት ትኩረት ሰጥቶ እየሰራ ቢችሆንም የተገነቡት መንገዶች ለተሽከርካሪ መቆሚያነትና ለሌሎች አገልግሎቶች እየዋሉ መሆናቸውንም አንስተዋል ይህም በትራንስፖርት ፍሰቱ ላይ ተጽዕኖ እያሳደረ ከመሆኑን ባሻገር የተለያዩ ኢኮኖሚያዊና ማህበራዊ ጉዳቶችን እያስከተለ መሆኑንም ጠቅሰዋል ለዚህም ነው የአዲስ አበባ ከተማ አስተዳደር በተለያዩ ከተማ ክፍሎች የተሽከርካሪ ማቆሚያ ማካከላትን እየገነባ የሚገኘው የሚለውንም ጠቅሰዋል እነዚህ መካከል አንዱ የሆነው የኢካ የተሽከርካሪ ማቆሚያ ማቆሚያ ግንባታ 66 በመቶ ላይ መድረሱን አብራርተዋል የካ መኪና ማቆሚያ ባለ አምስት ወለል ህንፃ ነው መኪና ብቻ ነው የሚያቆመው እስከ አናት ድረስ ወደ አንድ ሺህ የሚደርሱ መኪናዎችን ማቆም ይችላል መገናኛ አካባቢ ነው ሾላ አካባቢ ያለውን አጠቃላይ ዚ ያለውን የትራፊክ እንቅስቃሴ ለመቀነስ የሚረዳ ትልቅ ፕሮጀክት ነው እሱም ወደ 66 እጅ ላይ የደረሰ ፕሮጀክት ነው ማለት ነው ሌላኛዋ በከንቲባ የተጎበኘው ና አዲስ አበባን ከአፍሪካ ከተመራጭ ኤግዚቢሽን ና ኮንቬንሽን ማካከል አንዷ ያደረጋታል ተብሎ የሚጠበቀው የአዲስ አፍሪካ ዓለም አቀፍ የኤግዚቢሽንና ና ኮንቬንሽን ማካከል ፕሮጀክት ግንባታው 85 በመቶ መድረሱን ማረጋግጠዋል ይሄ ከነ አድዋ ላይ ከሚሰሩ የስብሰባ አዳራሾች ጋር አንድ ላይ ሲመጣ በእርግጠኝነት ቀጥሎ አዲስ አበባን የኮንፈረንስ ማዕከል የኤግዚቢሽን ማዕከል እንደሚያደርጋት ና ለቱሪዝም ለኤግዚቢሽንም ለኮንፈረንስም ስበት እንደሚሆኑ መናገር ይቻላል ማለት ነው ፕሮጀክቶቹ የሲቪል ስራዎቻቸው በአብዛኛው የተጠናቀቁ ሲሆን ሜካኒካል ና የማጠናቀቂያ ቁሳቁሶቹን ከውጭ ለማስገባት የውጭ ምንዛሪ ጠት ተግዳሮት መሆኑን በጉብኝታቸው አስረድተዋል ይህን ችግር ለመፍታትም ከብሔራዊ ባንክ እና ከሌሎች የፌዴራል መንግስት ተቋማት ጋር በትብብር እንደሚሰራም ከንቲባ ተናግረዋል